سلام، እንዴት ከረማችሁ? ዳብሻዊ ዩቲዩብ ቻናል ተከታታዮቼ፣ ዛሬ እንግዲህ ይዤላችሁ የመጣሁት እስቲ ዊኬንድን ደግሞ እንዴት እንደምናሳልፍ ቀለል ባለ የቁርስ አሰራር ነው። ያውም የባናና ፓንኬክ ለመስራት የሚያገለግለን ነገር ነው ይዤ ዛሬው ፕሮግራም የቀረብኩት። እንዴት አድርገን ባናና ፓንኬክ ልንሰራ እንችላለን? በተለይ እንደዚህ ስራ በማይኖረን ሰዓት ዊኬንድ ላይ በቀላሉ ቁርሳችንን አሪፍ አድርገን አዘጋጅተን እንዴት ከቤተሰቦቻችን ጋር መመገብ እንችላለን የሚለውን ነው። ቤተሰባችሁን እንዴት አድርጋችሁ በቀላሉ መመገብ ትችላላችሁ የሚለውን ነው ይዤላችሁ የመጣሁት። ዛሬ እንግዲህ ይህንን እንዴት እንደምንሰራ ደግሞ አብረን እናያለን። ያው እዚህ ፊት ለፊቴ እንደምታዩት የሚያስፈልጉኝን ነገሮች በፊት ያርጊያቸዋለሁኝ። ትንሽ ዱቄት፣ ፍርኖ ዱቄት ያስፈልገኛል። 2 እንቁላል ያስፈልገኛል። ስትሮበሪ፣ ባናና፣ ፔኪንግ ፓውደር፣ ትንሽ ቫኔላ፣ ዘይት እንዲሁም ስኳር እና የገበታ ቅቤ ነው። ይህንንም ያው እንደምታዩት ነው። እነዚህ ነገሮች እንዴት አድርጌ እንደ የምጠቀመው ደግሞ አብረን እናያለን። በቀላሉ እነዚህን ነገሮች አዘጋጅተን ቀለል ያለ ቁርስ መመገብ እንችላለን። ብዙ ጊዜ እኛ ኢትዮጵያኖች ያው እንደዚህ አይነትን ነገሮች አናዘጋጅም፣ በተለይ ከእንጀራ ጋር የተያያዘ ስለሆነ ብዙን እንትናችን አጠቃቀማችን ለየት ያለ ነገሮችን እያዘጋጀን በቀላሉ ምንም ጊዜ የማይፈጁ ብዙም ነገር የማይፈጁ ግን በቀላሉ ቤት ውስጥ ልናዘጋጃቸው የምንችል ለልጆቻችንም ሊሆን ይችላል ለቤተሰቦቻችን አዘጋጅተን ልንበላቸው የምንችለውን ነገር ነው ያዘጋጀሁት። እንዴት እንደማዘጋጅ ደግሞ አሳያችኋለሁን። አዲስ ከሆናችሁ ቤተሰብ በመሆን ሰብስክራይብ በማድረግ ቻናሌን ልትሳተፉ ትችላላችሁን። እንዲሁም ላይክ ማድረግ ኮመንት መስጠት እንዳትረሱ። አሁን ወደ አዘገጃጀቱ እንገባለን ማለት ነው። ይህም ለሁለት ሰው የሚሆን ነው ማዘጋጀው። እኔ አሁን እንዴት አድርጌ ይህንን አዘጋጅቼ ቴብልን እንደምሰራ ደግሞ አሳያችኋለሁ ማለት ነው። እሺ፣ አሁን ሙዝን እንልጠውና እንከትፈዋለን። ያ ቤተሰቦቻችሁን ልክ ማወቅ ትችላላችሁ። በዛ እናንተም በቁጥራቸው ልክ ማዘጋጀት ትችላላችሁ። 1/5 ቤተሰብ ላለው 3 ሙዝ ወይ 2 ሙዝ በቂ ነው። ስለዚህ እንደዚህ አድርጌ ሙዜን እንደዚህ አድርጌ ቆረጥ ቆረጥ አደርገዋለሁ። መፍጫው ካላችሁ በመፍጫው ልትፈጩት ትችላላችሁ። መፍጫው ከሌላችሁ ደግሞ በሹካም ልትፈጩት ትችላላችሁ ማለት ነው። በመቀጠል ያው እንቁላላችንን መተን ቦላችን ውስጥ ነው የምንጨምረው። እንደዚህ ቦል እናዘጋጅና ቦል ውስጥ እንቁላላችንን እንመታለን። 2 እንቁላል እመታለሁ። ለሁለት ሰው ስለማዘጋጅ ነው እኔ። ከዛ በኋላ ያው እንቁላላችንን እንደዚህ ካደረግን በኋላ በማሽን መምታት ከፈለጋችሁ መምታት ትችላላችሁ። እንደዚህ ማርጋችሁ ደግሞ መምታት ትችላላችሁ። አንደኛችንን ደግሞ አድርገንም ልንጨምር እንችላለን። ሁሉንም አንድ ላይ አድርገን ማለት ነው። በመቀጠል ቀላል ነው። ዘይት ትንሽዬ ዘይት አደርጋለሁ። እንዲሁም የገበታ ቅቤ፣ የተወሰነ የገበታ ቅቤ ከፈለጋችሁ የምታደርጉት፣ አንዳንድ ሰው ማይፈልጋለ። እኔ ይህን ያህል የገበታ ቅቤ እጠቀምበታለሁ። በመቀጠል ፔኪንግ ፓውደር ነው ማስገባሁ። ትንሽዬ ፔኪንግ ፓውደር 1 ማንኪያ ምቶም ያ ሙዝ ትንሽ ስለሚተኛ እንደዚህ አስገብበታለሁ ማለት ነው። ከዛ በኋላ ቫኒላ ነው። ሁሉንም ነገሮች ነው የምንቀላቀለው። ያው ቫኒላ ለሽታ ያህል ነው የምናስገባው። ያው ቫኒላ አስገባለሁ ለሽታ ያህል ነው፣ ምክንያቱም ባናናው ራሱ የራሱ ፍሌቨር ስላለው ደስ የሚል ፍሌቨር ስላለው ያው ከእሱ ጋር ትንሽ ፊት እንዲያደርግ ነው። በመቀጠል ስኳር ነው። ስኳር ለሚፈልግ ሰው ስኳር ትጨምራላችሁ፣ ምናምን አይፈልግ ሰው ደግሞ በጨውም ልትሰሩ ትችላላችሁ።
የምትጠቀሙት ነገር ከዛ በኋላ በማር ልትበሉ ትችላላችሁ፣ በስኳር በተለያየ በጃም ልትበሉ ትችላላችሁ። ለዛ እራሳችሁ መወሰን ትችላላችሁ። እኔም የተወሰነ ስኳር ነው የምጨምረው እዚህ ላይ 4 ማንኪያ፣ 5 አረኩት ማለት ነው። ከዛ አሁን እነሱን ከጨመርኩኝ በኋላ ቶሎ ብዬ ሙዜን እጨምራለሁ ማለት ነው። እንደዚህ አድርጌ እጨምርና አሁን መፍጫ ለሌለው ሰው እንዳልኳችሁ እንደዚህ እያደረጋችሁ እንትኑን ልታረጉ ትችላላችሁ፣ ልትፈጩ ትችላላችሁ። እኔ ግን በመፍጫ ማሳያችኋለሁ። መፍጫ ለሌለው ሰው ነው በሹካ እንዲህ እያደረጋችሁ ደቀቅ እያደረጋችሁ እንትን ትብስ ልትፈጩ ትችላላችሁ። ያው እንደዚህ አሁን አድርጌ ስትሮበሪን ከትፌዋለሁ። እንደዚህ ካደረግኩ በኋላ እቃለን እቃችን ላይ እናደርግና ስትሮበሪ ለሚፈልግ ሰው ብቻ ነው ያው ሳይል ላይ የምናደርገው። ከዛ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። እንደዚህ አድርገን ካስቀመጥን በኋላ ስትሮበሪያችንን በዚህ አይነት መንገድ ፓንኬካችን ጋር ልንመገበው እንችላለን። እንዴት እንደምናዘጋጅ ቴብላችን ደግሞ አብረን እናያለን ማለት ነው። እንደዚህ አድርገን ካዘጋጀን በኋላ በምትፈልጉት ጃም በመጠቀም በምትፈልጉት እንደዚህ መጠቀም ትችላላችሁ። በቀላሉ ቤታችን ቁርሳችን እንደዚህ አዘጋጅተን ደስ የሚል ቁርስ ከቤተሰቦቻችን ጋር ልንበላ እንችላለን ማለት ነው። የምትፈልጉ ከሆነ በማር እንዲሁም ደግሞ በተለያየ ጃም አድርጋችሁ ቀብታችሁ ትበልታላችሁ። በጣም ቴስቱ በጣም ነው ደስ የሚለው። የባናና ፓንኬክ ነው ይሄ እንዳልኳችሁ፣ የባናናው ፍሌቨሩ በውስጡ ስላለ በጣም ደስ ይላል። እንደዚህ በማድረግ በመቆራረጥ ሳይድ እያደረጋችሁ ልትመገቡ ትችላላችሁ። እንደ ውስጡን እንደምታዩት በጣም ደስ የሚል የሚያምር ነው። ስለዚህ እናንተም በዚህ አይነት መንገድ ተመገቡ። እንግዲህ በመቀጠል ደግሞ በሚቀጥለው ቪዲዮ እስከምንገናኝ ድረስ እንግዲህ አሪፍ ነገር ይዤላችሁ እመጣለሁ ማለት ነው። መልካም ጊዜ ይሁንላችሁ። ሰብስክራይብ ማድረግ፣ ላይክ ማድረግ፣ ኮመንት መስጠት አትርሱ። አመሰግናለሁኝ። እንግዲህ መልካም ጊዜ ይሁንላችሁ። ባይ